Markup. In order to make a profit, any institution or company must sell its products for more than the product costs. The company expanded to produce or buy the product. ማንኛውም ተቋም ማንኛውም ካምፓኒ ትርፍ ለማግኘት ምን አለበት ሲሸጥ የሆነ ዕቃ ትርፍ ለማግኘት ያ ዕቃ የተመረተበት ለማምረት የወጣው ኮስት አለ ወይንም ያን ዕቃ ለመግዛት ያወጣው ወጪ አለ ከሱ በላይ ነው ሴል ማድረግ ያለበት መሸጥ ያለበት ለማምረት 1000 ብር አውጥቶ በአንድ ሺህ ብር ከሸጠ የዚህ ካምፓኒ ትርፉ ዜሮ ነው ለማምረት 1000 ብር አውጥቶ ወደ ገበያው በ1500 ብር ከሸጠ ግን ፕሮፊት አለ ወይንም ትርፍ አለ ፕሮፊት ስንት አገኘ 500 ብር ምክንያቱም 1000 ለማምረት ይወጣ ነው ስለዚህ ፕሮፊት ማለት ሴሊንግ ፕራይስ ማይነስ ኮስት ነው እና የሚሸጥበት ዋጋ ሲቀነስ cost price የወጪው ለዛ ዕቃ ያወጣው ለማምረት ወይንም ለመግዛት the difference between a product selling price and its cost is called markup ስለዚህ ይሄ profit ወይንም markup እንለዋለን markup selling price ይቀነስ cost price markup እንለዋለን ትርፍ እንለዋለን ለምሳሌ the price of cement is per 250 per quintal የሲሚንቶ ዋጋ በኩንታል 250 ብር ነው if you sell it for birth 330 per quintal nagar gan anta ba 330 bir shatko quintalu what is the markup per quintal selezi markup sint no markup equal to selling price minus cost no anta gezaw ba 250 no yeshatko ba 330 sint atarfk 330 siqannas 250 80 bir atarfk so ya 80 biru markup ይባላል markup is usually expressed in terms of percentage with respect to selling price and cost the percent ሊገለጽ ይችላል ይሄ markup ያ markup ያገኘው markup ከሽያጩ ዋጋ አንጻር በፐርሰንት መስራት ይቻላል markup percent ከሽያጭ አንጻር ምን ይሆናል markup ያገኘው ዋጋ ሲካፈል ለselling price ይባዛ በ100% እንደማለት ያ ማለት እዚህ ጋር 80 ሲካፈል የተሸጠው ሴሊንግ ፕራይስ 330 ሲባዛ በ100 ማለት ነው እንዲሁም ከኮስት ፕራይስ አንጻር ያለው ማርካፕ ፐርሰንት ማርካፕ ኦቨር ኮስት ሲባዛ 100% አድርገን መስራት እንችላለን a boutique bought a t-shirt for ብር 546 ቡቲኩ ቲሸርቱን በ546 ብር ነው የገዛው and wanted a markup of 30% on retail በሽያጭ 30% ነው ማትረፍ የፈለገው what is the selling price ስለዚህ የመሸጫ ዋጋ ስንት መሆን አለበት ስለዚህ አሁን selling price መሸጥ ያለበትን ዋጋ ነው ስለዚህ አሁን selling price-ውን ምንድነው 100% ብለን ነው የምንይዘው selling price የሚሸጥበት ዋጋ 100% ነው ከመቶ አሁን 30%ን ማትረፍ ነው የፈለገው ስለዚህ ከመቶ 30% ትርፍ ከሆነ ወይንም ማርካፕ ከሆነ 70%ቱ ምንድነው ኮስት ያወጣው ወጪ ነው ኦሬዲ ስለዚህ 70%ቱ ማለት ደግሞ 546 ብር ነው ቲሸርቱን የገዛበት ወይንም ቲሸርቱን ለመግዛት ወጪ ያደረገው ኮስቱ 70% የሚሆነው 546 ብር ነው 70% ማለት የማን 70% የሴሊንግ ፕራይሱ 70% ወይንም የሚሸጥበት ዋጋ 70% ስለዚህ 70% of selling price ከማን ጋር እኩል ነው? ከ546 ጋር እኩል ነው። 100% of selling price ከማን ከselling price ጋር እኩል ይሆናል? 100% 70% ወጪ ነው። ስለዚህ 30% ነው ትርፍ። ስለዚህ 70% of selling price ማለት 0.7 times selling price equal to 546 ይሆናል። selling price ወንድ ይቀር over 0.7 over 0.7 ስናረግ ሴሊንግ ፕራይሱ 546 ለ0.7 780 ብር ይሆናል ስለዚህ 30% ትርፍ ለማግኘት በ546 ብር ወጪ አውጥቶ ገዝቶ 30% ለማትረፍ ስንት ነው ማለት ነው
780 ብር ነው መሸጥ ያለበት። ምክንያቱም ከ780 የ30%ን የ780 ብር 30%ን ስንቀንስ ኮስቱን 546 ብር ስለሚመጣ። ሌላ ዲስካውንት ደግሞ አለ፣ ቅናሽ። ዲስካውንት ኢዝ ኤ ሪዳክሽን ኦን ዘ ኦሪጂናል ሴሊንግ ፕራይስ። ያ እቃ የሚሸጥበት ኦሪጂናል ሴሊንግ ፕራይስ አለ፣ እዛ ላይ ያለ ቅናሽ ነው። ለምሳሌ የሆነ እቃ 40 ብር የሚሸጥ ከሆነ በ25 ብር እንሸጣለን ካለ ምን አድርጓል ማለት ነው? ቅናሽ አድርጓል። ያ ድርጅት ከ40 ብር ወደ 25 ብር ቀንሰናል ብሎ ነው የሚነግረን። ሶ ከሬጉላር ፕራይስ ዘ ፕራይስ አት ዊች አን አርቲክል ኢዝ ኦፈርድ ፎር ሴል። መጀመሪያ የነበረው ፕራይስ ሬጉላር ፕራይስ አለ፣ መጀመሪያ ለገበያው የቀረበው ለሽያጭ የቀረበበት ሂሳብ ነው። ሴል ፕራይስ ዘ ፕራይስ ዛት ዘ ከስተመር ፔይስ ኢን ዘ ኬዝ ኦፍ ኤ ዲስካውንትድ አርቲክል። አሁን ተቀንሶ ያለው ፕራይስ ደግሞ ሴል ፕራይስ የሚሸጥበት ዋጋ ከስተመሩ የሚሰጠው ገንዘብ ወይንም የሚከፍለው። ዘ ሴል ፕራይስ ኢዝ ኦብቴንድ ባይ ዲዳክቲንግ ዘ ዲስካውንት ፍሮም ሬጉላር ፕራይስ። ስለዚህ ሴል ፕራይስ ማለት መጀመሪያ ከነበረው ከሬጉላር ፕራይስ ተቀንሶ ያለው ዲስካውንትድ የሆነ ፕራይስ ነው። ኢን ኢትዮጵያን ኒው ይር ሆሊዴ ኢትዮ ቴሌኮም ኦፈር 20% ዲስካውንት ኦን ኢንተርናሽናል ቮይስ ኮል። በአዲስ ዓመት ዘመን መለወጫ የኢትዮ ቴሌኮም 20% ቅናሽ ያደርጋል በዓለም አቀፍ የድምፅ ጥሪ ላይ። ዘ ሬጉላር ኦር ኦሪጂናል ፕራይስ ፐር 6 ብር ፐር ሚኒት። መጀመሪያ ኦሪጂናል የነበረው ፕራይስ በደቂቃ 6 ብር ነበር። ካልኩሌት ዘ ኮል ፕራይስ። አሁን ቅናሽ ከሆነ በኋላ በደቂቃ ስንት ብር ማለት ነው የሚያስከፍለው? ስለዚህ 6 ብርን 20% እንስራ እስኪ። 6 ሲባዛ 20% ማለት 0.2 ነው። 6 ጊዜ 0.2 1.2። ስለዚህ 6 ብር የነበረው ላይ ሲቀነስ አሁን ዲስካውንት የተደረገው 1.2 ነው። ስንት ይሆናል? 4.8 ብር ፐር ሚኒት ይሆናል። ብር 4.8 ፐር ሚኒት ይሆናል። 20% ቅናሽ ማለት ይሄ ነው። ሶ ዲስካውንት ሬት ዲስካውንት ሲከፈል ለሬጉላር ፕራይስ ይሆናል 4.8 ፐር ሚኒት ይሆናል። ኦን ፌስቲቭ ሾፒንግ ዘ ፕራይስ ኦፍ ኢዲብል ኦይል ኢዝ 20% ዲስካውንት ኦፍ ብር 175 ፐር ሊትር። 20% ቅናሽ ሲደረግ በምግብ ዘይት ላይ 175 ብር ነው የ20% የተቀነሰው በሊትር። ካልኩሌት ዘ ኦሪጂናል ፕራይስ፣ መጀመሪያ ፕራይሱ ስንት ነበር? አሁን 175 ብር በሊትር የተቀነሰው ወይንም 20% የተቀነሰው። ሶ 20% ኦፍ የሆነ ነገር ወይንም የሆነ ዋጋ አለ፣ የሆነ ፕራይስ አለ። ኦሪጂናል ፕራይስ የኦሪጂናል ፕራይሱ 20% ስንት መጣ? 175 ብር መጣ። ያ ማለት 20% ማለት ወደ ቁጥር ሲቀየር 0.2 ኦፍ የሆነ ፕራይስ 175 ብር ነው። ሶ ኦሪጂናል ፕራይሱን ለማግኘት ኦቨር 0.2 ኦቨር 0.2 ስናደርግ ፕራይሱ ስንት ይሆናል? 175 ለ0.2 875 ብር። ኦሪጂናሊ 875 ብር ከነበረው 20% ቅናሽ ሲደረግ 175 ብር ተቀነሰ ማለት ነው። ሶ ኦሪጂናል ፕራይሱ 875 ነው። 175 ሲቀነስ ስንት ይሆናል? 700 ብር ይሆናል። ከቅናሹ በኋላ የአንድ ሊትር ዘይት ዋጋ። ኤካር ዲለር ሬዲስስ ፕራይስ ኦፍ ላስት ይርስ ሞዴልስ አት ዘ ክሊራንስ ሴል ኦፍ ዘ ኢንድ ኦፍ ዘ ይር ባይ ሰርቴን አማውንት። የመኪና ሽያጭ የሆነ ዲለር ዲል የሚያደርግ መኪናዎችን የሚያሻሽጥ ከአምና ዋጋ የተወሰነ ቀንሷል መኪናዎች ላይ። ኢፍ ኤ ሰርቴን ፎር ዶር ሞዴል ሃዝ ቢን ሶልድ አት ዲስካውንትድ ፕራይስ ኦፍ 510,000 የሆነ መኪና የተቀነሰ በቅናሽ ዋጋ በ510,000 ብር እየተሸጠ ነው። ዊዝ ኤ ዲስካውንት ኦፍ ብር 90,000 የተቀነሰው ብር ደግሞ 90,000 ነው።
አሁን በ510 ሺህ እየተቀነሰ ያለው ከላይ የተቀነሰው ብር 90 ሺህ ነው ዲስካውንት what is the percentage of discount ፐርሰንቱ ስንት ነው ስንት ፐርሰንት ነው የተቀነሰው percentage of discount ዲስካውንት የሆነው ገንዘብ የተቀነሰው 90 ሺህ ሲካፈል ኖርማል መጀመሪያ የነበረው ፕራይስ ኦሪጅናል ፕራይሱ ስንት ነበር 510 ሺህ የተቀነሰው ከላይ የተቀነሰው ብር ደግሞ 90 ሺህ ነው ሁለቱም ሲደመር ማለት ነው ኦሪጅናል ፕራይሱ 510 ሺህ ሲደመር 90 ሺህ 600 ሺህ ብር ነው መጀመሪያ የነበረው ሶ 90 ሺህን ለ600 ሺህ አካፍሎ በመቶ ማብዛት ይሄ ዲስካውንት የሆነውን ፐርሰንት ምን ያህል ፐርሰንት ዲስካውንት እንደሆነ ይነግረናል 540 በ40 ዘጠኝ ለስልሳ ሲባዛ በመቶ ፐርሰንት 0.15 ሲባዛ በመቶ ፐርሰንት 15% ስለዚህ የተቀነሰው ቅናሽ የተደረገው 15% ነው። ዋን ይር የፈርኒቸር ማኑፋክቸሪንግ ፊርም ሜድ የፕሮፊት ኦፍ 520,000 ብር በአንዱ ዓመት የፈርኒቸር ማምረቻ ድርጅት ትርፍ 520,000 ብር ትርፍ አገኘ 520 ሺህ ብር ፕሮፊት አገኘ። This represented 8% of the volume of the business for the year. እና ይሄ ገንዘብ አጠቃላይ በአመቱ ያገኘውን 8% ነው የቢዝነሱን አጠቃላይ ቮሊዩም 8% ነው የሚወክለው። So what was the volume of the business in that year? ስለዚህ አጠቃላይ የቢዝነሱ ቮሊዩም አጠቃላይ ስንት ነው ማለት ነው የሆነ ወቅት ላይ ያገኘው 520 ሺህ ብር ያጠቃላይ ቢዝነሱ 8% ነው። ስለዚህ 8% ማለት 8% ኦፍ የሆነ የቢዝነሱ አጠቃላይ አለ። ያጠቃላዩ 8% ስንት ነው? 520 ሺህ ነው። ሶ ይሄ ማለት 8% ማለት 0.08 ሲባዛ የሆነ ቢዝነስ አጠቃላይ ገንዘቡ ቢ ኢኳል ቱ 520 ሺህ ነው። ስለዚህ ቢዝነሱን ሲቀር over 0.08 over 0.08 ስናደርግ ይሄ ይጠፋል። ስለዚህ ቢዝነሱ 520 ሺህ ሲካፈል ለ0.08 ሲካፈል 6,500,000 ይሆናል። 6,500,000 አጠቃላይ ቮሊዩሙ የዛ ቢዝነስ አጠቃላይ ቮሊዩሙ 6,500,000 ብር ነው። A proposal made in the regional council members to raise the minimum wage from birr 12 to birr 50 an hour. የሆነ ፕሮፖዛል ቀርቦ ደሞዝ ዝቅተኛው ደሞዝ በሰዓት 12 ብር ከነበረው 15 ብር እንዲሆን ተደረገ። What was the proposed percent of increase to the nearest tens of a percent? ምን ያህል ፐርሰንት ነው ያደገው? 12 ከነበረው ወደ 15 ብር ካደገ በሰዓት ያደገው ስንት ነው? 3 ብር። ከስንት መጀመሪያ የነበረው ኦሪጂናሉ 12 3 ኦቨር 12 ሲባዛ በስንት ፐርሰንት? በ100%። ስለዚህ 3 ኦቨር 12 1 ኦቨር 4 ነው። 1 ኦቨር 4 0.25 ሲባዛ በ100% 25% 25% ነው ያሳደጉት። ከ12 ብር ወደ 15 ብር ሲያድግ በፐርሰንት ስንት አደገ? 25% ነው ያደገው። A pair of shoes that costs per 100 tennis sold for 155. 110 ብር ወጪ ተገዝቶ ወጪ ያወጣ ጫማ በ155 ብር ተሸጠ። Find the markup and the percent of the markup based on the retail or selling price. አሁን ማርካፑን አገኘው ነው የተሸጠው በ155 ወጪ ያወጣው 110 ስለዚህ ተርፍ ማርካፕ ቀላል ነው 155 ሲቀነስ 110 ነው 155 ሲቀነስ 110 45 ብር ማርካፑ 45 ብር እሺ ምን ያህል ፐርሰንት ነው ከሴሊንግ ፕራይስ አንፃር ከተሸጠበት ዋጋ አንፃር ሲታይ ማርካፕ ፐርሰንት ሲሰራ 45 ያ ማርካፕ ወይንም ትርፉ አለ ሲካፈል ከሴሊንግ ፕራይስ አንፃር ሲሰራ ለሴሊንግ ፕራይሱ ነው የሚካፈለው። ሴሊንግ ፕራይሱ 155 የተሸጠበት ሲባዛ 100% እናደርጋለን። 45 ሲካፈል 155 ሲባዛ በ100% 29.03% ነው።
كريتيل مالتي شياج واغا كشياج واغا انصار تلفو 29.03% What is the percent markup on cost if the markup on retail is 37%? የሽያጭ ዋጋው ከሽያጭ አንጻር ያለው ፐርሰንት የማርካፑ የትርፉ ሲሰራ 37% ያማለው ማለት ነው። ማርካፕ ከሽያጭ አንጻር ያለው ከሴሊንግ ፕራይስ አንጻር ያለው ማርካፕ ሲካፈል ለሴሊንግ ፕራይስ ይባዛ 100% ስንት ነው? 37% ነው። እሺ አሁን እየተጠየቀው እዚህ ፐርሰንት ማርካፕ ኦን ኮስት ኮስት ላይ ያለው ፐርሰንት ማርካፕ ወይንም ማርካፕ ሲካፈል ለኮስት ፕራይስ ሲባዛ በ100% ስንት ይሆናል ነው። ከሪቴል ወይንም ከሴሊንግ ፕራይስ አንጻር የተሰራው 37% ነው የመጣው። ከዚህኛው ምን እናገኛለን? ማርካፕ ኦቨር ሴሊንግ ፕራይስ 100% የ100 ኦቨር 100 ኦቨር 100 ስናረ ይሄ ጠፋል 37 ለ100 ኢኳል 0.37 ነው የሚሆነው። ስለዚህ እዚህ ጋር ኦቨር 1 ብለን ክሪስ ክሮስ ስናረግ ማርካፕ ምን ይሆናል? 0.37 ኦፍ ሴሊንግ ፕራይስ ይሆናል። ማርካፕ ደግሞ ምናቀው ፎርሙላ አለ። ማርካፕ ሴሊንግ ፕራይስ ማይነስ ኮስት ፕራይስ ነው። ስለዚህ ከዚህ ኮስት ፕራይስ ምን ይሆናል? ኮስት ፕራይስ ወደዚህ እንዲመጣ ስናረግ ማርካፕ ወደዛ እንዲሄድ እናደርገዋለን። ኮስት ፕራይስ ኢኳል ቱ ሴሊንግ ፕራይስ ማይነስ ማርካፕ ይሆናል። ሶ ኮስት ፕራይስ ኢኳል ቱ ሴሊንግ ፕራይስ ማይነስ ማርካፕ። ማርካፕ ምንድነው? 0.37 ኦፍ ሴሊንግ ፕራይስ ነው። 0.37 ኦፍ ሴሊንግ ፕራይስ። ስለዚህ እዚህ ጋር ሴሊንግ ፕራይስ ማለት 1 ሴሊንግ ፕራይስ 1 ሲቀነስ 0.37 0.63 ነው። ኮስት ፕራይስ ኢኳል ቱ 0.63 ኦፍ ሴሊንግ ፕራይስ ይሆናል። ስለዚህ ማርካፕ ከኮስት ፕራይስ አንጻር ያለው ፐርሰንቴጅ በሚሰራበት ጊዜ ፎርሙላው ማርካፕ ሲካፈል ለኮስት ፕራይስ ይባዛ 100% ብለናል። ስለዚህ መጠቃት ነው። ማርካፑ 0.37 ታይምስ ሴሊንግ ፕራይስ ነው ኦቨር ኮስት ፕራይስስ እዚህ ጋር የመጣው 0.63 ኦፍ ሴሊንግ ፕራይስ ነው። 0.63 ኦፍ ሴሊንግ ፕራይስ ሲባዛ በስንት? 100%። ስለዚህ እዚህ ሴሊንግ ፕራይስ ይጠፋል 0.37 ለ0.63 በሚካፈልበት ጊዜ 0.5873 ይመጣል። ይሄን በ100% ስናበዛ 58.73 ይመጣል። 58.73% ፐርሰንት የምን የማርካፕ ከኮስት ፕራይስ አንጻር ያለው ፐርሰንት 58.75 ይሆናል። አበበ ሶልድ ኤ ኩንታል ኦፍ ጤፍ አት ብር 5250 ዊዝ 45% ማርካፕ ኦን ሴሊንግ ፕራይስ። አበበ ጤፉን በ5250 ብር ነው የሸጠው። ሴሊንግ ፕራይስ ነው ይሄ የተሸጠበት ዋጋ። ማርካፑ ደግሞ 45% ነው ከሴሊንግ ፕራይስ አንጻር ያማለው ማለት ነው። ማርካፕ ኦቨር ሴሊንግ ፕራይስ ሲባዛ በ100% ስንት መጣ? 45%። ሶ አሁን የተጠየቀው ፋይንድ ዘ ኮስት ወጪው ነው። ምን ያህል ወጪ? እሺ መጀመሪያ ኮስት ማለት ማርካፕ ማለት ሴሊንግ ፕራይስ ማይነስ ኮስት ፕራይስ ነው። ስለዚህ ኮስት ፕራይስ ኢኳል ቱ ሴሊንግ ፕራይስ ማይነስ ማርካፕ ነው። ሴሊንግ ፕራይስ አለን፣ ማርካፑን እናገኝ መጀመሪያ። ከዚህ ማርካፑን እናገኛለን። ይሄ 100% ነው። ኦቨር 100 ኦቨር 100 ስናደርግ ቦዝ ሳይድ ይሄ ይጠፋል። ማርካፕ ኦቨር ሴሊንግ ፕራይስ ኢኳል ቱ 45 ለ100 0.45 ይሆናል። ስለዚህ ከዚህ ማርካፕ ምን ይሆናል? ይሄ ከዚህ ጋር ሲባዛ ማርካፕ ኢኳል ቱ 0.45 ታይምስ ሴሊንግ ፕራይስ ነው የሚሆነው። ስለዚህ ማርካፕ ኢኳል ቱ 0.45 ታይምስ ሴሊንግ ፕራይስ ስንት ነው? 5250 5250 ሲሆን 2362.5 ነው።
So cost price, selling price. I'm sure لما توم سا. سيك الناس markup. Markup وصلت له. ولا شيء. صوص ما توصل سولت نتبع مست. ولا شيء صوص ما توصل سولت نتبع مست. إيه سيك الناس ولا تشي سمنت ما توص ثمانية سبات نتبع مست يونال ملو cost price. وجيب. Find the percent markup on cost. If markup of selling price is 30%. Tama sa sa inozi ka sa lanoga. Selling price of 30%. Kuhona markup of selling price. Yamala markup over selling price. Si baza mato percent. Sandi mata. 30% kuhona. Ano ito falago? Percent markup on cost. No. Markup over cost. price ibaza bemato percent sent ihona yemilo selezi gazi over 100 sinareg ihi tafal markup equal to 30 ihi 0.3 ihona selezi 0.3 times selling price ihonal markup achin izen price demo alle ya malet markup equal to selling price minus cost price no selezi kazi cost price mun yonal selling price minus markup no so cost price equal to selling price minus markup 0.3 selling price no selling price 0.3 selling price ikana 0.7 selling price yonal cost price selezi so, cost price percentage mun yonal percentage of cost price markup over markup 0.3 of selling price no over cost price 0.7 of selling price no sibaza 100% no mio selling price ba selling price itafal 3 over 7 sibaza ba 100 endemal ወይንም 307 ሲካፈል እንደማለት ነው 42.85% ይሆናል የ percent markup on cost ያለው calculate the discount in selling price for a bar of 1700 wheat offered at 18% discount 700 ብር የሚያወጣ የሰንዴ ዋጋ ነው 18% ቀናሽ ተደርጎበታል ከተባለ ቀናሹ ስንት ነው? የ1700 18% 1700 ሲባዛ 18% ማለት በቁጥር 0.18 ነው ለ100 ሲካፈል 1700 በ0.18 ሲባዛ 306.00 ያው 306 ብር ነው። ይሄ ዲስካውንት ቀናሽ የተደረገው 306 ብር ነው። and selling price ስንት ነው ማለት ነው? በሺ 700 የነበረው 306 ሲቀነስ እንት ይሆናል ከሺ 700 ሲቀነስ 306 1394 ብር ይሆናል ሴሊንግ ፕራይስ ወይንም የመሸጫ ዋጋ ከቀናሹ በኋላ ካልኩሌት ዘ ሬጉላር ፕራይስ ኦፍ ኤቴሌቪዥን ሴት የቴሌቪዥኑን የመጀመሪያ ዋጋ ካልኩሌት አድርጉ አሲዩሚንግ ዘ 25% ዲስካውንት ውድ ሃቭ ቢን ወርዝ ብር 2000 25% ቀናሽ ሲደረግ የ 5% ቀናሹ 2000 ብር ነው ያ ቀናሹ የተቀነሰው ስለዚህ የመጀመሪያ የነበረው የቴሌቪዥኑ ዋጋ ስንት ነው ቀናሹ 2000 ብር ከሆነ ቀናሹ ደግሞ በፐርሰንት 25% ከሆነ ያ ማለት 25% ኦፍ የሆነ ዋጋ አለ ሬጉላር ፕራይስ ያ ሬጉላር ፕራይሱ 25% ስንት ብር ነው 2000 ብር ነው ሶ 25% ማለት 0.25 ነው ለ100 ሲካፈል 0.25 ባዛ ሬጉላር ፕራይስ 2000 ነው የመጣው ስለዚህ ኦቨር 0.25 ሬጉላር ፕራይሱ እንዲቀር ኦቨር 0.25 ስናረግ ሬጉላር ፕራይሱ ስንት ይሆናል 2000 ለ0.25 ሲካፈል 8000 ብር ነው መጀመሪያ የነበረው ዋጋ 8000 ብር ነው ከ8000 25% ቅናሽ ሲደረግ ያ ባያ ማለት 2000 ሲቀነስ አሁን በስንት ሺ ይሸጣል ማለት ነው ቲቪው በ6000 ኦሪጅናል ዋጋው 8000 ነበር።